የለ ጉድ የለም ሶስት አራተኛው ሰው ያቀም ግን ከሁሉ የሚገርመው ኢትዮጵያ ውስጥ እንደዚህ አይነት ቦታ አለ ብሎ በፎቶ በቪዲዮ በንግግር ሰው ማሳመን ይቻላል እንግዲህ እንዳየው ጫካ ነው ጫካው ኢንዲጂነስ ነው ነባር ዛፎች የተሞላ ነው ከሶስት ሺህ ከፍታ በላይ ነው አሁን ያለነው ዝቅታ ቦታ አይደለም እዚህ ቦታ ላይ ጎን ለጎን ጎን ለጎን አንድ ሜትር ባነሰ ርቀት ውስጥ ቀዝቃዛ ውሃና ፍል ውሃ ቀዝቃዛና ፍል ውሃ አፈራርቆ መጠቀም አሁን በአሁኑ ጊዜ እንደ ፋሽን እንደ ለጤና እንደሚደገፍ ነገር ነው የሚነገረው በተፈጥሮ ግን ቀዝቃዛና ውሃ አለ ይሄ አመቱ ሙሉ የማይቋረጥ ወንዝ አለ የሚፈስ ወንዝ አለ ይሄን ተራራ ተመልከት እኔ ብዙ ሀገር ሄጃለሁ እንደዚህ አይነት ድንቅ ነገር ለማየት በጣም ችግር ነው ነገር ግን ይሄን የመሰለ ነገር ተሰጥቶን ይሄን አይተን ትንሽዬ መንገድ ትንሽዬ ማረፊያ ለሰው ምቹ በሆነ መንገድ ማዘጋጀት ስላልቻል ሰው ትኬት ቆርጦ ስዊዘርላንድ ይሄዳል ቤተሰብ ይዞ ስዊዘርላንድ ይሄዳል የኛ ብቻ አይደለም ከጅቡቲ ይሄዳል ከኬንያ ይሄዳል ከሱዳን ይሄዳል ከመካከለኛው ምስራቅ ይሄዳል ከመካከለኛው ምስራቅ እዚህ 3 ሰዓት ነው 3 ሰዓት ተኩል 4 ሰዓት ስዊዘርላንድ ራቅ ይላል ቅርብ ነን እኛ ብዙ ሊያገለግል የሚችል ወጣት አለን እጅግ ታይቶ የማይጠግብ ውብ ተፈጥሮ አለን እጅግ ውብ ውብ እንግዲህ መቼም የእናንተ ካሜራ ሊያነሳው አይችልም ይሄን ውበት ሰው መጥቶ ካላየው በስተቀር ይሄን ውበት በካሜራ ማስረዳት አይቻልም እንደዚህ አይነት ድንቅ ነገሮችን መመርመር ነው ለካኛ ስራ የእግዚአብሔር ክብር ድንቃ ድንቆቹን መሰወር ጥበብ የተሞሉ አይናቸው የተገለጠ ማየት የሚችሉ ሰዎች ደግሞ እነዛን ክብር መርምሮ ማግኘት አግኝቶስ ለህዝብ ጥቅም ለሰው ዘር ጥቅም ለትውልድ ጥቅም እንዲውል ማድረግ ነው የኔ እናንተ እድለኝነት ይሄን ያገኘነውን ቦታ ለዓለም ህዝብ ሁሉ እንዲጠቅም አድርገን ብንሰራው እና የዓለም ህዝብ በዚህ መገልገል ማየት ቢችል ኢትዮጵያን ያንተ ኢትዮጵያ ይወድልሃል ያንተን አፍሪካ ይወድልሃል እግዚአብሔርን ድንቅ ስራ ያደንቅልሃል በእንደዚህ አይነት ጉዳይ ነው ሰው ጊዜው ማባከን ያለበት በጣም ብዙ አይተን ያልጨረስናቸው የተሰወሩ ድንቃ ድንቅ ነገሮች አሉ ከምድር በላይም ከምድር በታች አሁን የሚታየውን ነው ማውራህ እንጂ ከምድር በታች ምን አለ ብትለኝ አላየሁት እና በምድራችን የተሰጠውን ይሄን የመሰለ ጸጋ እያወጣን ለመሄድ ዛሬ አቧራ ሊሆን ይችላል ዛሬ ጭቃ ሊሆን ይችላል ዛሬ ከፍታው ዝቅታው የማይመች የሚጎረበት ሊሆን ይችላል እንሰራዋለን የዛሬ አመት ተመልሰ ከኔ ጋር እዚህ ቦታ ይሄ ዛሬ ያየኸውን ነገር አታየው የዛሬውን አባር አታየው እንቀይረዋለን እንደዚያ እያደረግን ሀገርን ለመቀየር ሀገርን ለመስራት ለትውልድ የሚያምር ነገር ለመተው መታደላችን በራሱ ትልቅ ነገር ይሄ ድረኝነት እኮ ነው ፈጣሪ በቸርነቱ ረዳን እንጂ ምንም የተለየ ነገር የለም ይሄንን ነገር ተገንዝበን አስውበን አሳምረን አልቀን አሻሽለን ለትውልድ እንድናሸጋግር ይረዳንሱ እኛ ደግሞ በታማኝነት በትጋት በጨዋነት ሰርተን አስውበን ለትውልድ ማስረከቡ በዚህ መንገድ መሄድን ከመረጥንና ከሰራን ይሄ ሀገር በጣም ተስፋ አለው ያንተ ትውልድ በጣም በጣም ተስፋ አለው የሚያስፈልገው የተሰወረውን ነገር መርምሮ ማግኘትና እዚያ ደግሞ ቫልዩ አድ አድርጎ መታከል የሚገባውን መሰረተ ልማት ሰርቶ ለሰው ልጅ ምቹ አድርጎ ለትላልቅ ሰዎች ምቹ አድርጎ እንዲያዩት ማድረግ ነው። ይሄ በራሱ መድኃኒት ነው። አዲስ አበባ ውስጥ በጣም የሚጨናነቁ ሰዎች ለአንድ ቀን ለሁለት ቀን መጥተው እዚህ ቢውሉ ብቻ መድኃኒት ነው። አየሩን ተመልከት፣ ተራራውን ተመልከት፣ ጫካውን ተመልከት፣ ውሃውን ተመልከት። ታይቶ የማይጠገብ እያንዳንዷ ፒስ አርት ናት። ይሄንን ነገር ነው አስውበን ለልጆቻችን ማስረከብ ያለብን። ያንን ካደረግን ሁሌ እንደምንናገረው የላቀች ያማረች ኢትዮጵያ መፍጠር ይቻላልና ዛሬ ወንጪ ላይ ያየነው ነገር ኢትዮጵያውያን ምን ሆኖ ተሰወረብን? እስካሁንስ እንዴት አላየነው? ለምንድን ነው ይሄን ለማጣት ያልሰራነው? ይሄ እያለ ለምን ተሰደን አረብ ሀገር የምንሰቃየው? ብዙ ጥያቄ እንድታነሳ ያስገድድሃል። መጠየቅ የሰው ልጅ ተፈጥሯዊ ባህሪ ነው። ያንን ለመመለስ በመናደገው ጥረት ውስጥ መልካም ነገር እየፈጠረ
እንደምን ተስፋርጋለሁ እጅግ አስተሳሽ ቦታ ነው አንተ ምን የምትደኞች ነን እድሜ ከሰጠን ዛሬ አመት ደግሞ መጥተን ስራዎቻችን እና ያለም ይተስፋርጋለሁ እና እስከዛ በእግዚአብሔር እጅ ስራ እየተዝናናኩኝ አመሰግናለሁ አመሰግናለሁ